the one divide theta dividing none one. So so then also the theta divided plus to the car at this amount of sense. Now the gun know what you are theta divide. Theta divide and a command. Theta divide Yasayo gap no. አሁን ይሄ እንደምን እዚህ ጋር ትንሽ እንትን ነው እና ማብራራ ደሞክርና የዲጂታል ዲቫይስ ይባል እንደው ብዙ ጊዜ ማለት ካንተን ጋር ነው የዲጂታላይዜሽን አለም ኦ አንድ አንድ ጉራ እንደው በጣም አልዋት በዲጂታላይዜሽን አንደኛ ጉራ ደሞ በጣም ደቀዋል ገና አላደቀማ ይሄ እንዴት እንገዛ ነው ሶ እዚህ ጋር ያያችሁ ነው እዚህ ጋር እንደምን ያነው ጋፕ ነው እዚህ ሰማው ፐርሰንስ የዲጂታል የሆነ ብቻ ሀገር ሳይሆን በሰው ነው። ሰው ዲጂታል መሆን አለበት፣ ቴክኖሎጂ መጠቀም አለበት። የቤቱ ላይ ቴሌቪዥን፣ የቤቱ ላይ ስልክ፣ የቤቱ ላይ ላፕቶፕ ምናምን፣ እነኝህ ኢንተርኔት፣ እነኝህ ነገሮች ናቸው ከዲጂታላይዜሽን ጋር የሚያገናኙ ነገሮች ማለት ነው። ዲጂታላይዜሽን ሲባል ያው በማይታይ ዓለም ውስጥ ያለውን እንትን መጠቀም ማለት ነው። የማይታይ ዓለም ውስጥ ያለውን ሲስተም ውስጥ ገብቶ ከሌላ ዓለም ጋር እየተገናኙ ጥቅም መጠቀም አለ። እንደ ሀገርም እንደ ግለሰብም እንደ ማህበረሰብም እንደዚህ አይነት ነገሮች ጋር ባለ ነው ያለው። ያው እንደ ፐርሰን እንደ ሀውስ እንደ ቤት እንደ ካምፓኒ ጂኦግራፊክ ኤሪያ በእነኚህ ሶሻል ኢኮኖሚ ባክግራውንዶች መሰረት ማድረግ ሶ እነኚህ ነገሮች ምንድን ናቸው ኢኮኖሚ እንደምት ካውፖች እና እንደ ዩሳፍ ኢንተርኔት ዋይድ ቫራይቲ ኦፍ ፐርፐስ ሶ ኢንተርኔት መጠቀም እነኚህ ነገሮች ማሳለጥ አለባቸው ማለት ሶ አፍስ ጋር ኮምፒውተርስ በቲቪ ላይ አክሰስ ጋር በኮምፒውተር ተጠቃቀም ላይ ሌላ ያው ቲቪ ነው ቲቪ ላይ እዛ የተጫማደ እዚህ ጋር ሞባይል ላይ ነው ወይም ስልክ ላይ ነው ሶ ኢንተርኔት ሰርቪስ ላይ ምን ነገሮች ያ የሚታይ ነገሮች ናቸው ሰው ይህን አጠቀም ያ ብዙ ሰዎች የራሳቸውን ቀይበር ማለት ሶ አር ኢምፖርታንት ኢንዲኬተርስ ኦፍ ዘ ዲጂታል ዲቫይድ አር ኦን ዘ ኢንተርናሽናል ስኬል ቴሌኮሙኒኬሽን ሰርቪስ ፕሮቫይድ ዩኒቨርሳል አክሰስ ቱ ናሮ ጋፕ ይሄን ጋፑን ሊያጠብልን የሚችለው ማለት ነው። እዚህ ዋና አላማ ዋና እዚህ ጋር ሚና የሚጫወተንበት ማለት ነው ቴሌኮሙኒኬሽን ነው። ዲጂታላይዜሽን ላይ ቴሌኮሙኒኬሽን በጣም ሚና ነው ማለት ነው። ማለት ጋፑን ለማጠብ እሱ ነው ማለት እዚህ ጋር በጣም አስፈላጊ የሆነ ነገር እዚህ ጋር ያሉት ኪወርዶች ዲጂታል ዲቫይድ እና አይሲቲ አሁን ጥሩ ነው። በዲጂታል እንትን ላይ አሁን ጥሩ የተሰራ ዲጂታላይዜሽን ኢንተርኔቶች ምናምን ብዙ ፎርጂ ፋይቭ ጂ ራሱ ትልቅ ኢትዮጵያ ውስጥ ፋይቭ ጂ የአምስተኛ ትውልድ ባለው የመጨረሻ ማለት አምስተኛ ትውልድ ማለት የመጨረሻ ነው። የኢንተርኔት አክሰስ ኢትዮጵያ ውስጥ የተጀምሯል ያው እሱ በጣም አሪፍ ነው፣ ተስፋ አስጭ ነው። ምክንያቱም በጤና ላይ፣ በግብርና ላይ፣ በተለያዩ በትምህርት ላይ በጣም ጥቅም አለው ፋይቭ ጂ። አሁን ለምሳሌ አንድ በሽተኛ እንደሚሄድ ሐኪም ቤት ሲሄድ በእንትን ነው ወይ ፋይቭ ጂ ካለ ፋይቭ ጂ የሚጠቀም ለምሳሌ የካንሰር በሽተኛ ከሆነ ካንሰሩ በየትኛው ቦታ ላይ እንዳለ እንትኑ በማወቅ መለየት ይቻላል። የፋይቭ ጂ ጨርም ባለ አራጅ ምናምን በማለት እሱን ቦታውን ሴሎቹን ይገደማል እዛ በሽታ ያለበት። ለዛ ደግሞ ፋስት በሆነ መንገድ ይሄ ፋይቭ ጂ በጣም ይጠቅማል። በግብርና ላይ እንደዛ እንትኖቹን ለመቆጣጠር የተተከሉ ችግኞች የቱ ጋር ምን ስንት እንደተተከለ እና የቱ ጋር ስንቱ እንደተቃጠለ ስንቱ ደግሞ እንደጸደቀ ያን ማየት ይቻላል ማለት በፋይቭ ጂ ኔትወርክ። እንደዛ በጤና እንዳልኳቸው በትምህርት ያው የሚታወቅ ነገር ነው። ትምህርት ላይ ያው ብዙ ነገር ነው፣ ዋናው በትምህርት ላይ ነው። እሱ ላይ ማብራራት አስፈላጊ አይመስለኝም። የምታውቁ ነገር ስለሆነ ማለት የምታውቁት ነገር ነው እና ተው እንደዚህ ነው። ዲቫይድ ብሪጅ ኢትዮጵያ ፐርሰን ፋሚሊ ካምፓኒስ ጂኦግራፊክ ሪጅን ላይ ሶሴኮንዲ ኮንሰርን ትራቪንግ ሊቫይ ኢንፎርሜሽን ፎር ጌቲንግ አክሰስ ቱ ዋይድ ሬንጅ ኦፍ ኢኮኖሚ ኤንድ ፖለቲካል ኦፖርቹኒቲስ ኢት ሜይ ሬይዝ ቱ ዘ ዲፍረንስ ኢን ጌቲንግ አክሰስ ቱ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂስ እንደ ዩዝ ኦፍ ኢንተርኔት ኦኬ ዩቱብ ኢንተርኔት ኢንተርኔት መጠቀም አክቲቪቲ ማሳለጥ ኢንተርናሽናል ስኬል ነው። አፕሪቲ ኦፍ ዘ ዩኒቨርሳል ኮንፌሽን አክሰስ ፕሌስ ሶ ለከነ ዩኒቨርሳል ማለት ተርኮንፌሽን አክሰስ ማድረግ ናገ ፕሌስ ኢምፖርታንት ሮል ማረም ዘ ጋፕ ኦፍ ዘ ወሪ ዋ ዲጂታል ዲቫይድ አንደ ወንከ ቪዲ ጂ ዲጂታል ጋፕ ለማጥበብ
በጣም ያው ሚና ጨዋታ ማለት ቴሌኮሙኒኬሽን ማለት ነው። አክሰስ ቱ ቲቪ ነው፣ ቲቪ ነው ስማ፣ ኮምፒውተር፣ ሞባይል ፎን፣ ኢንተርኔት ሳይኖ ዲጂታል ዲቫይድ ማለት ነው። ይናል ነገሮችን በመጠቀም ነው ያ ዲጂታል ዲቫይድ ማሳረፍ ብቻ ነው። ኦዞ አይቲ ዩቲላይዜሽን አይቲ ያው ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ቴሌኮሙኒኬሽን ዩቲላይዜሽን አለ ግን ፋር ዋይድ ኢን ኤክስፓንድ ኦቨር ዘ ፓስት ዲኬድስ አይ ኦኬ አላለፉት 10 ዓመታት በጣም አድጓል ማለት አይቲ ፊልድ ዓለም አቀፍ ደረጃ ማለት ነው። ሶ ዳይቨርጅ ዋይድሊ ቢትዊን ሪጅን ከአካባቢ ወደ አካባቢ ከሪጅን ሪጅን ውስጥ ማለት ደግሞ እዚህ ጋር ከሀገር ወደ ሀገር ይለያያል። ሶ እንስታን ዛክስ እንደ ኤክስፖጀር ኢንተርኔት ቴክኖሎጂ ሶ አትላስ አማንግ ዘ ካንትሪ ኢን ሳውዝ ኤዥያ የሳውዝ ኤዥያ አካባቢ ሳውዝ አፍሪካ አካባቢ ለእኔ በጣም አድርገዋል ማለት ነው። ሶ እዚህ ሀገር ላይ የቴሌኮሙኒኬሽን ወይም ኢንተርኔት ሰርቪስ በጣም ከመታሰብ በላይ በጣም አድርገዋል። ሶ ፖሲብል ሪዝን ፎር ግሮይንግ ጋፕስ ምንድን ነው? ይህ ጋፕ እንዲፈጠር ወይም ዲጂታል ዲቫይድ እንዲፈጠር ያደረገው ነገር አለ። ሶ እሱ እንደማየት ሞክራል። አንደኛው ምንድን ነው? ኢንካም ፋይናንሻል ሾርቴጅ ነው፣ የገቢና የፋይናንሽ እጥረት። ሁለተኛ ደግሞ ምንድን ነው? ፑር ኳሊቲ ቨርስስ ኤክስፔንሲቭ ኮኔክሽን። ኳሊቲ ያው ጥራት በጣም ፑር መሆኑ ነው አንድ ሀገር ላይ። በዛ ላይ ደግሞ ምንድን ነው? ኮኔክሽኑ ኤክስፔንሲቭ ነው። ያ እንደመቀጠል ወይም ኢንተርኔትን ለመጠቀም እንትኑ ምንድን ነው? በጣም ውድ ነው ብሩ። በዛ ላይ በውድ ሳይሆን ካስገባ በኋላ ጥራቱ ምንድን ነው? በጣም የወረደ ነው። በዛ ምንትን አለ ይቅርት ለ ትዋለ ከዲጂታል አለ ትወጣለ ማለት ነው። ሶ ይህ ያው ባላደጉት ሀገሮች ላይ ያለው የሚከሰት ችግር ነው። ሌላ ደግሞ እዚህ ጋር ዳውን ሌቭል ኦፍ ኢዱኬሽን ነው። ያው የተማረ ሰው ጥረት ነው። ያው ኢዱኬሽን አነስተኛ መሆኑ ስለዛ ነገር ሊዛ ያለ ሰው በጣም ያነሰ መሆኑ ነው። እዚህ ጋር ሊሚትድ አክሰስ ነው። ኢንተርኔትን መጠቀም አክሰሱ ሊሚት መሆኑ ነው። ይህ ልክ ነው። አሁን ለምሳሌ ለኢትዮጵያ ራሱ ብትል ወደ ገጠር አካባቢ ብትል ፎርጂ ምናምን አይሰራም። ፎርጂ አይሰራም። ቱጂ ነው ስሪጂ እንደሆነ ይመስለኛል። ወደዛ አይሰራም። አሁን ወደ ከተማ ፎርጂ ነው የምንጠቀማ። ወደ ገጠር ምናምን ስትሄድ ፎርጂ አይሰራም። ላክ ኦፍ ናውሌጅ አንደርስታንዲንግ ኦፍ ቴክኖሎጂ ቴክኖሎጂ ያለው ግንዛቤ ሰው ሆነ ተናሳ መሆነ እና ብቻ አለ። እዚህ ጋር ሴንስ ኦፍ ኦፖርቹኒቲ ነው። ቱለር አውቶ ዩዝ ኮምፒውተር ኮምፒውተር እንዴት መጠቀም እንዳለብን የሚያውቅ ሰው በጣም አነስተኛ መሆን ማለት ነው። እዚህ ጋር እርጭማል ደግሞ እዚህ ጋር ነው ኮንሲኩዌንስ ነው። ኮንሲኩዌንስ ኦፍ ዲጂታል ዲቫይድ ነው። የዲጂታል ዲቫይድ የሚያመጣው ሪዛልት ወይም ውጤት ምንድን ነው? አንደኛ ዳሜጅ ቱ ኦል ቢዝነስ ነው። ሁሉም ቢዝነሶችን ዳሜጅ አለ፣ ይጎዳል። ምክንያቱም ዲጂታል ላይ የተደገፈ ንግድ ካልሆነ በስተቀር ያኛዎቹ ይሆናሉ ይከስማሉ። አሁን ዲጂታላይዜሽን ሲከሰት ኦልድ ከዚህ በፊት በተለምዶ የሚሰሩ ስራዎች ይጠፋል። እሱን ምናደርግ ያከስማል ወይም አደጋ ውስጥ ይከታል። አደጋ ውስጥ ቢከትም ዲጂታል ውስጥ መግባት በጣም እኮ በጣም አሪፍ ነገር ነው። ሁሉ ነገር እኮ በቃ በምትፈልገው ሰዓት በምትፈልገው ቦታ በቃ ሁሉም በአንተ ፍላጎት ላይ ነው ማድረግ የምችሉ። ዲጂታል ዓለም ውስጥ ገባ ዲጂታላይዜሽን የተሳለጠ ከሆነ እዚህ ተቀምጠ ምግብ ለማምጣት ውጭ መውጣት አይጠበቅብም። ስራ ላይ ከሆንክ ታዛለ በትም በስልክ ይመጣል እስከ ቤትህ። ግን እዚህ ውስጥ ለመግባት ኢትዮጵያ ብዙ ይቀራል። ግን አዲስ አበባ ተጀምሯል። አዲስ አበባ እንደዚህ አይነት ነገሮች በጣም አሪፍ ነው። አሁን ይሄ በፊት የሆነ እንትን የምንነበር ጊዜ ያው ያንጠቀማል አቃሉ። ግን አዲስ አበባ ደፎ ያ እነኚህ ነገሮችን እንትን ነበር አሪፍ ነው። በብቻ አሁን በጣም ጥሩ የዲጂታል ዓለም ውስጥ ለመግባት እየተሰራ ነው። በጣም በብዙ ሁኔታ ማለት ነው። ወጣቶቹም ደግሞ እየሰሩ መጥተዋል። ኢትዮጵያ ወጣቶች አሁን በጣም ዲጂታል ዓለም ውስጥ እየገቡ ነው አብዛኞቹ ማለት ነው። በቃ ሁሉም ሰው ዲጂታላይዜሽን ሆኑ። አብሶ ያው አዲስ አበባ አካባቢ ልጆች ጥሩ ናቸው። ያ ክፍለ ሀገርም ቦታ ወደ ሀዋሳ ምናምን፣ ባህር ዳር፣ አዳማ ምናምን እነሱ መቀየ ጥሩ ነው። ወደ ዲጂታል ዓለም እየገቡ ነው። ወሳኝ ነው። ያው ዞሮ
የትም ሄደ ማምላጨው ምክንያቱም ዛሬ ማውቅ ካልቻል ነገ እድሜ እየገፋ ሲሄድ ማውቃችን ሲስተሙን መጠቀም አይችልም። ገብቶሃል? አሁን ባለፈው ጊዜ ባንክ ሞባይል ባንኪንግ ምናምን ተጀመረ እና አብዛኛው ሰው ተቸግሯል። ገብቶሃል? ይህ ትንሽ ነገር ነው፣ ቀላል ነው፣ ግን አሁን ብዙ ነገር ነው። ከዚህ በኋላ መጣ ሁሉ ነገር ዲጂታል ሲሆን ለግድ ማወቃል። ያን ካላወቅ ያው መቼም ያው ልጅህ ካልረዳ በስተቀር ሌላ ሰው ያንተን አካውንት ገብቶ ያን የምትፈልገውን ነገር እንትን እንዲል አትፈቅድም መቼም። ሰው እዛ ውስጥ መግባት አስቸጋሪ ነው። ምክንያቱም ጊዜው አሁን ወደዛ እያመራ ስለሆነ ካሁኑ ቢያንስ ጥቅም ማግኘት ከዲጂታላይዜሽን ጥቅም ማግኘት ባትችል እንኳን ራሴ ነው በዲጂታል ውስጥ ከተል መጠቀም ማባለ እንዴት መጠቀም አለብን። አሁን ትምህርት ከርክረም ራሱ አሪፍ ነው። አሁን አይሲቲ ላይ ምናምን ጥሩ እንትን እየተባለ ነው። ሁሉም ክላስ ከስር ጀምሮ ማለት ከስንት ነው ጀምሮ አይሲቲ ምናምን ጥሩ ነው። አሁን እንትን እያሉ አይሲቲ እያወቅህ ሄድክ ኢንተርኔት እየተጠቀምክ ከዛ ሲስቴም ውስጥ ከገባ በኋላ ራስን ማስተማር ማለት ነው። ራስን ማብቃት ከትምህርት ቤት ከሚሰጠው ትምህርት ውጪ ራስን ማብቃት ከኢንተርኔት ከዛ በኋላ ተወዳዳሪ ሆነ ትገኛለህ ማለት ነው። እሱ ለማለት ነው። ምክንያቱም ሶሻሊም ናቸራል ተማሪ ሁን ዲጂታላይዜሽን ውስጥ መግባት ግድ ነው፣ ግዴታ ነው። ተማሪ እንኳን ነገር አርሶ አደርም ግብ የሚገባው በዲጂታላይዜሽን እንኳን ሌላ ነገር እንኳን ተው። ነገ ያው በጣም እንትን ነው፣ ዓለም በጣም እየተቀያየረች ነው። ኢትዮጵያም ከምታስቡት በላይ ማለት ነው በጣም እየፈጠነች ነው። እናንተ ብቁ ናቸው ጌት አድርጓቸው ብዬ ለመውራት ነው። እና አድቫንቴጅ ሰው ዲጂታላይዜሽን ጥቅሞቹ ምንድን ናቸው ነው። ትራቭል ሪዘርቬሽንስ ትራንስሌሽንስ ሆነ ያው ልክ ነው። እነኛ ዲጂታላይዜሽን ከገባ ለምሳሌ የፕሌን ምናምን ትኬት ነው መቁረጥ። አሁን በፊት ምንድን ነው እዛ አዲስ አበባ ሄደ አዲስ አበባ እስከ ቢሮቸው ሄደ ትኬት ቆርጠ ይሄ እንትኑን ይዘህ ነው የምትወጣው። የገጠመኝ ነገር ነው ያው በፊት። ግን አሁን ዲጂታላይዝ ውስጥ ገባ እንደዚህ አይጠበቅብም። የት መሄድ እንደምትፈልግ የት በረራ እንዳለ እዚህ ቁጭ በይ በስልክ ትላለህ። ከዛ በኋላ ገብተህ ትቆርጣለህ፣ ብር ትከፍላለህ፣ ያን ፕሪንት አድርገህ ታወጣለህ። ከዛ ያው ቀኔን አውቀህ ቀኑን አውቀህ መቼ እንደሆነ የምትበረው ይሄ ለመሰለፍ ነው። ከዛ ፕሌን ውስጥ መግባት ነው መብረር ነው። ይሄ ከሌላ ሰው ጋር እዛ ባንክ ቤት እዛ እንትን ጋር አዲስ አበባ እንትን ውስጥ ኦፊስ ምናምን ይሄ ወረፋ እየጠበቅ ምናምን አይጠበቅም። የፕሌን እንትን ለመቁረጥ ይችላል። ይሄ አሁን አንዱ ጥቅም ነው። ከዛ ውስጥ ደግሞ ምንድነው ትራንስሌሽን። አሁን አንድ ሀገር ሄደ ያው በብዙ ሰዎች ወጣ ብላችሁ ያያችሁ ልጆች ከሆናችሁ ይገጥማችኋል ብዬ አስባለሁ። ቪዲዮ የሆነ ሀገር ስትሄድ ቋንቋ አታውቅ፣ የእነሱን ቋንቋ ስለማታውቅ እነሱም ደግሞ ያንተን ያህል ያንተን ቋንቋ ያውቁ። ስለዚህ ምንድነው ያለው አማራጭ ትራንስሌሽን ነው። ስልክ ውስጥ ታወጣለህ፣ ትራንስሌት ያደርጋል። ይሄን ይሄን ነገር ፈልጋለሁ፣ እዚያ ለሚሄድ ፈልጋለሁ፣ እየተላግን ምናምን እዛ ሰው አታውቅም፣ ምንም አታውቅም። በቃ አንተ ያንተን ቋንቋ ያውቁ ምንድነው ሰው ትራንስሌሽን ያለው አማራጭ። ይሄ አንዱ ጥቅም ነው ማለት ነው። የአፕሊኬሽን ትራንስሌሽን የመተርጎሚያ ያንን ቋንቋ እዛ ታወራል፣ ተርጉሞ በሱ ቋንቋ ይመለሳል ማለት ነው። እዛ እሱ በራሱ ያወራል፣ ወደ አንተ ይመለሳል። እንደዛ በጣም ጠቃሚ ነው። ሌላም ደግሞ ሰፖርት ያው ይደግፋል በብዙ መንገድ። ዲጂታል ላይ ከስተመር ሰርቪስ ውስጥ ቴሌሜዲሲን ውስጥ የቴሌሜዲሲን ኢለርኒንግ ከሆነ ቦታ ሆነ የትኛውም ቦታ ላይ ያለውን ትምህርት መከታተል ይችላል። ይህም በጣም ጠቃሚ ነው። ሚቻል የሆን ትምህርት ቁጭ በቤት አሜሪካ ያለው አውሮፓ ነው ወይም ሳውዝ አፍሪካ ያለው ትምህርት ትማራለ። ገብተ ዲጂታል የት እንደሚገኝ ማወቅ አለ መጀመሪያ ዲጂታል ላይ ስገብተ ማውቀ ከዛ በኋላ ያን ገብተ ትማራለ። ከፈለግ በዲግሪ የምትፈልግ ከሆነ ትማራለ። ሰርቲፊኬት ብቻ ያለ መቀበል ከሆነ ትማራለ ገብተ ማለት ነው። ሶ ይሄ ነው ያው ሁኔታም መጀመሪያ ማወቅ ዲጂታላይዜሽን አስፈላጊ ነው። ግን ሶሻል ኔትወርክ ነው። ይህማ በሶሻል ኔትወርክ ለመፍጠር ዲጂታል ስገባ ከማታውቁ ሰው ጋር ነው የምትገናኘው። የትምህርት ቤት ትገናኛለህ። ስለ አንድ የሚያደርጋቸው ነገር ካለ ማለት ነው። ለምሳሌ ስለ ቢዝነስ ከሆነ ቢዝነስ እሱ የሚሸጥ ከሆነ አንተ የምትገዛ ከሆነ ወይም አንተ ስራ ከቤት ሆነ እየሰራ ለሱ የምታቀርብ ከሆነ ስራ ከሱ ጋር ትገናኛለህ። ኔትወርክ ትፈጥራለህ። ብዙ ነው እነኚህ ነገሮች
በጣም አስፈላጊዎች ናቸው። አፎርዴብል ይሄ በቃ አፎርዴብል ኤዱኬሽን የሚባል ነገር አለ። ምንድን ነው? ቅናሽ የሆነ ትምህርት ትማራለህ፣ ጥሩ ጥራት አለው፣ ምን ቅናሽ ሆነ ስኮላርሽፕ አፕላይ አድርገህ ወደ ውጭ ለገ እንዲቻላል ስገባ ያን ቻንስም ያን ድል ማግኘት ይችላል ማለት ነው። ሶ ይህ በጣም አስፈላጊ ሁኔታ ብቻ አለ። ትንሽ ነገር አለ ቀለል ያለ ነገር ሳይሆን ሌላ ሪል ታይም ሜዘር ነው ያው አንድ ማርኬት ኢንፎርሜሽን ፎር ፖር ፋርመርስ እንደ ፊሽር ማንስ ኢትዮጵያ ውስጥ አሁን ችግሩ ምንድን ነው እንጂ ችግር የገበሬዎች ምናምን አለመጠቀማቸው ትንሽ እንትን ያላሉ ስለሆነ እንጂ ይህን ነገር ማወቅ የሚያውቁ ሊሆኑ ነው የምናደርጋ ነው ሪል ታይም ዌዘር ቅድም አልኳችሁ ነው ዌዘር ያው ዛሬ ግን ችግሩ ምንድን ነው ይሄ ዌዘር ላይ የአየር ትንበያ ትክክለኛ አይደለም። አሁን አንዳንድ ጊዜ ዌዘር ትንበያ ነው ግን ትክክለኛ ትንበያውን ግን ይጠቅማል። ምክንያቱም እየተጠራጠርክ የሆነ ነገር የሚበላሽ የምታደርግ ያን ነገር በጊዜ አስተካክለ በዛ ዝናብ ዘንባ ስለተባለ አስተካክለ ሳይዘንብ ይቀር ይሻላል። ገብቶ ካላ ዝንባ የተባለ ምንም በቃ መረጃ የለም ምንም እንደምን ምናምን እንትን እያ ይበላሽ ይባል። አሁን ወቀጣ ጊዜ ምናምን ሰብ ሲሰበስቡ ምናምን ገዛ ነገሮች የምታረስበት ወቅት ምናምን ምናምን ሰዎች ቸገረ ገበሬዎችም አሉ። ሶ ይህን አሁን ልጅ አለሙ ስገቡ ይህን ያውቃል ኢትዮጵያ ምን በዚህ አሁን በዚህ ከተማ ውስጥ ዛሬ ዝናብ አለ ወይስ መቼ መቼ ይዘንባ ተብሎ ይህን ትንበያ በዛ ውስጥ ልጅ አለሙ ውስጥ አስገብተዋል። እሱ ተቀምጠ ነገር ነው ገብታ ያለ ከዛ በኋላ ስራት ምሰራለ። ከዛ በተጨማሪ ደግሞ የገበያን ኢንፎርሜሽን አንድ ገበሬ ወይም የሆነ ሰው ወይ ነጋዴ የሆነ ቦታ ላይ ቃል ተወጥቶ እያለ በርካሽ ይሸጥበት ሀገር ነው። ለምሳሌ እዚህ ባይኖበት ከተማ ውስጥ በጣም ብዙ ጋር ውድ ሊሆን ይችላል፣ ግን በሌላ ቦታ ላይ ደግሞ በርካሽ ይሸጣል። ያን የገበያ ሁኔታ አጣርቶ በኢንፎርሜሽን አይቶ አምቶ እዚህ መሄድ ይችላል አርክሶ ገበያ። ይሄም አንዱ ጥቅም ነው። እና አንዳንድ ጊዜ እኮ አምቶ ሰዎቹ አምቶ ከዛ የሚሸጥ የሚገዛላቸው ሰው ጠፍቶ እዛ ካለ ይጥላል። ይህ ግን ሌላ ካ በጣም ውድ ነው ያለው እና ያን ኢንፎርሜሽን ማግኘት ይችላል ማለት በዛ በሽማይ ትሬኒንግ ፎር ቲቸርስ ለመምህራኖች ትምህርት እንዲማሩ ያደርጋል። ዲጂታል ሜዲካል ውስጥ ዳግኒስ በሽታን ለማወቅ ማግኘት ይጠቅማል። ፋይናንሻል ሰርቪስ ውስጥ የፋይናንስ ሰርቪስ ውስጥ አገልግሎት ውስጥ ባንኮች ምናምን ማለት ነው። እዛ ውስጥ የባንክ እንደምታውቁት ነው ኢትዮጵያ በኦንላይን ሁሉ ነገር በምትፈልገው እንትን ግን ያው የሚቀሩ ነገሮች አሉ ይቀራሉ። ኦንላይን መሰጠት ጥሩ ነው፣ ግን ከውጭ ሀገር የሚላክብህን ብር ዶላር ምናምን እንትን ማለታችን ችግሩ ነው። መቀበያችን ብር ነው እንጂ ዶላሩ ቀጥታ በአንተ ስልክ ውስጥ እንዲገባ ይሄ አንዱ እንትን ነው ችግሩ። ወደፊት ይስተካከላሉ እያስባ ነው። ለምሳሌ የሆነ ሰው የሆነ ቦታ ተቀምጦ በእንትና ይህን ዶላር ብሎ በአንተ ሲስተም ውስጥ በአንተ ስልክ ውስጥ ሲያስገባ ቀጥታ እዚህ ማውጣት ራሴ በሌላ በደላላ ምናምን ምናምን ሳ በራሴ በባንክ ውስጥ ቀጥታ ሲገባ ያው አሪፍ ነው ማለት ነው። የሚጭበረበር ብር አይኖርም ምናምን በዘት ብሎ ነው። ይሄ ነው ስቱደንትስ። ቀጣይ ደግሞ እናያለን። አሁን ይሄ ዩኒት ጨርሰናል። ሪቪው ኤክሰርሳይዝ ነው። ሪቪው ኤክሰርሳይዝን አስተማሪ ከሆነ እንሰራለን። ሪቪው ማለት ነው። ግን አሁኑ በቂ ነው። ዩኒት አይቲ እንገባለን። ቀጣይ ዩኒት አይቲ እንገባለን። ጂኦ ስፔሻል ኢንፎርሜሽን እንደ ዳታ ፕሮሰሲንግ ማለት ነው። እስከዛ ድረስ መልካም ጊዜ ሆናችሁ። ቻው ቻው።